ከቢዝነስ መረጃዎች ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ በዜና መጽሔታችን ሰዓቱ ስፖርታዊ መረጃዎች ወደ እናንተ የሚሻገሩበት ነው። ባልደረባዬ ኪዳነ ማርያም ብርሃኔ ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። ኪዳነ ማርያም፣ አየር ሰዓቱ እንት ነው? አመሰግናለሁ ሰምራ። ተመልካቾች እንደምን ዋላችሁ? ከአሚኮ ስፖርት ዘገባዎች እንደሚከተለው ወደ እናንተ ይደርሳሉ። በቅድሚያም የሀገር ውስጥ ዜናዎችን አስቀድማለሁ። የባህር ዳር ከነማ ቢቡድን የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ሁለተኛ ዙር ውድድር ጠንካራ ዝግጅት እያደረገ ነው። የቡድኑ አባላት ወደ ዋናው ቡድን ለማደግ ጠንክረው እየሰሩ መሆናቸውን ለአሚኮ ተናግሯል። ታሪኩ አይነዋ ባለፈው አመት ለመጀመሪያ ጊዜ በወጣቶች ፕሪሚየር ሊግ የተሳተፈው የባህር ዳር ከ20 ዓመት በታች ቡድን በ2015ም ለሁለተኛ ጊዜ እየተሳተፈ ነው። ወላይታ ሶዶ ላይ በተካሄደው የምድብ አንድ የመጀመሪያው ዙር ጨዋታ ላይ ተሳትፎ 9 መርሃ ግብሮችን አድርጎ በ8 ነጥብ 8ኛ ደረጃን ይዞ ጨርሷል። ታዳጊ ቡድኑ ወደ መቀመጫ ከተማው ባህር ዳር ተመልሶም አሁን ላይ ለሁለተኛው ዙር እየተዘጋጀ ነው። የስብስቡ አባላትና አሰልጣኙ የመጀመሪያው ዙር ከ20 ዓመት በታች የኢትዮጵያ ፕሪሚየር ሊግ ውድድር ጥሩ ልምድ ያገኘ ነበር ነበር ብሏል። የመጀመሪያው ዙር ጨዋታ አሪፍ ነበር። የራሳችን የሆነ የድክመታችንም ጉለታችንም እና ጥንካሬያችንን ማይተንበት የመጣ ነውና ደስ ያለ ጨዋታው። ሁሌም ለታዳጊ እንደዚህ አይነት የሚሰጠው እድል ደስ ያለ። ብዙ ተጫዋቾችን አይተናል፣ ብዙ ልምድም ወስደናል። ውድድሩ አሪፍ ነበር እና ከክለቦቹም የተማርነው ነገር የፊትነስ ቲም ያሉ ቲሞች አሉ። እናም ደግሞ እኛ ላይ ባለቀ ደቂቃ ነው ግቦች የሚቆጠሩብን። ያንንም ለማስተካከል ይኸው በየቀኑ የፊትነስ ስራዎችን እየሰራን እንገኛለን። ወደ ዋናው ግባት የሚሆኑ ልጆችን ሴሌክት አድርገን ነው እንትን ያደረግነ። ካምናው የተወሰነ ማሻሻያ አድርገናል። ልጆችን በየክፍለ ከተማው በአካዳሚ ያሉ ልጆችንም ምርጫ አድርገን በቴክኒክ ዳይሬክተሩም በኮቾችም አማካኝነት ሙሉ ኃላፊነቱን ወስጄ ለውድድር ይመጥናሉ፣ ካምናው ትምህርት ስለወሰድኩኝ ለውድድር ይመጥናሉ ያልናቸውን ልጆች ይዘን ዝግጅታችን ጀምረናል። ምድባችን 10 ምድብ አለ። ወላይታ ሶዶ ላይ በተካሄደው ከነሱ ጋር ያረግነው ነገር ጥሩ ቢያንስ ካምናው የተሻለ ፉክክር አድርገን ልጆችን ተስፋ የሚሰጡ ልጆችን ያየንበት ውድድር ነው። ሁለተኛው ዙር የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የምድብ አንድ ጨዋታ አዲስ አበባ ላይ ከሁለት ሳምንት በኋላ ይጀምራል። የታዳጊ ቡድኑ አባላት በሁለተኛው ዙር የነበሩብንን ክፍተቶች አስተካክለን ውጤታማ የውድድር ቆይታ ለማድረግ እየተዘጋጀን ነው ሲሉ ላሚኮ ተናግረዋል። ያው ሁለተኛው ዙር ላይ ያጋጠመን ችግሮች አሉ፣ ብዙ ችግሮችን እነሱን በመቅረፍ ደረጃ ላይ ያለ ነው። በጣም ጠንካራ ያለ ትሬኒንግ ነው እየወሰድን ያለ ነው። ያው በሁለተኛው ዙር አሁን ብዙ ጊዜ ያጨራረስ ችግር ነበረብን ቲማችን ላይ፣ እዛ ላይ ትኩረት ተደርጎ ቀን በቀን እየሰራ ነው። ኳሳቸው ምንድን ነው፣ አጫወታቸው፣ የአካል ብቃታቸው እንዴት ነው፣ ከኮቹ ጋር ያላቸው ኮሚኒኬት እንዴት ነው የሚያደርጉት፣ የሚሰጣቸውን ተግባር ላይ ያውላሉ። ያንን በየትሬኒንጉ አይተናል፣ በየጌሙ አይተናል። ከነሱ የሆነ ነገር ወስደናል። ባህር ዳር ከነማ ስፖርት ክለብ ለታዳጊዎች የሰጠው ትኩረት ከፍተኛ እንደሆነ የሚገልጹት የቡድኑ አባላት ስፖርት ክለቡ ታዳጊዎችን በየአመቱ የማሳደግ ልምድ ያለው በመሆኑም ደስተኛ ናቸው። በታዳጊዎች ላይ ከፍተኛ እምነት ያላቸው አሰልጣኝ ደጋረጌ ይግዛው ቡድኑን እያሰለጠኑ መሆናቸው ደግሞ ተስፋቸውን ከፍ ማድረጉን የስብስቡ አባላት ተናግረዋል። ያው በታዳጊዎች ላይ አሪፍ ነው ብዬ ነው የማስብ። ምክንያቱም ከኛ ጓደኞች አሁን ብዙዎች ቢጫ ላይና ቋሚ ገብተው የሚጫወቱ አሉ። እነ የነው አሉ፣ እነ ምሳሉ አሉ፣ እነ ቴዲ አሉ። በጣም ብዙዎችን አይታቸው ከሆነ ከኛ ነው የወጡ እና ክለቡ ለታዳጊ ያለው ነገር በጣም አሪፍ ነው። እያየናቸው ነው ጓደኞቻችን የት እንደደረሱ። እኛም ተስፋችን ያው ዋናው ቲም ከዋናው ቲም ሌላ ቲም የመግባት እንትን አለ። የወዳጅነት አድርገናል ከዋናው ቲም ጋራ ከወላይታ ሶዶ እንደተመለስን እና መጡ፣ አበረታቷል፣ ተስፋ ሰጥቷል። በየቦታችሁ ይሄን ቲም የምትተኩ ልጆች አላችሁ፣ ኮቹ የሚሰጣችሁን ስራ ስሩ በአግባቡ፣ እኛም እየመጣና ያለን በእናንተ ላይ ነው ተስፋ ያለን ብሎ ሰጧቸዋል። እነሱም ጥሩ ተነሳሽነት አይተው እያያቸው ነው፣ ትሬኒንጋቸውንም በአግባቡ እየሰሩ ነው። አምናም አድገዋል፣ ዘንድሮም የሚያድጉ ልጆች ጥሩ ጥሩ ልጆች አሉ። ያው ከኮቾች ጋር እየተነጋገርን እናሳድጋለን፣ እናበቃለን ልጆች